ኮቪድ-19 ወደ ሀገራችን መግባቱን ተከትሎ እንግዲህ ፒያሳ የሚገኘው አትክልት ተራ በጊዜያዊነት ወደ ጃንሜዳ ተዛውሮ እንደነበር ይታወሳል። ላለፉት ጥቂት ወራትም እንግዲህ በጃንሜዳ ነበር የአትክልት ግብይት ሲካሄድ የቆየው። አሁን ደግሞ ቋሚ የገበያ ስፍራ እንዲዘጋጅ ተደርጎ በኃይሌ ጋርመንት አካባቢ የአትክልት ገበያ ስፍራ በይፋ ስራ መጀመሩ ይታወቃል። ስራ ባለፈው ሳምንት ነው እንግዲህ ይህ የገበያ ስፍራ ስራውን የጀመረው። እንዴት ነው ግብይቱ? አካባቢው ገበያው ለምዷል ወይ የሚለውን ልትነግረን ባልደረባችን ዘቢብ ተክለ ላይ በስፍራው ነው የምትገኘው። በቀጥታ መስመራችን ላይ አግኝተናታል። ዘቢብ እንደምን አድረሻል? እስቲ ኃይሌ ጋርመንት አካባቢ ያለው የአትክልት ገበያ ስፍራ ምን ገጽታ አለው? ግብይቱ እንዴት ነው የጠዋት? አመሰግናለሁ ሰለሞን። እንግዲህ ቀደም ሲል በመግቢያ ላይ እንደገለጽኩ አንተም በኮቪድ-19 ሳቢያ ከጃን ሜዳ ተነስቶ ኃይሌ ጋርመንት የተሸጋገረው የአትክልትና ፍራፍሬ ገበያ ላፍቶ ነው አሁን የምገኝበት ስፍራ ማለት ነው። እንግዲህ እንቅስቃሴውን ለመቃኘት ሙከራ አድርገናል። ያለውን እንቅስቃሴ እንደቃኘ ነው ከሆነም አብዛኛው እንቅስቃሴ ጥሩ በሚባል ደረጃ እየሄደ ነው። ለተጠቃሚዎችም ምቹ በሆነ መልኩ፣ ለነጋዴዎችም ምቹ በሆነ መልኩ የተሰራው የገበያ ማዕከሉ ጥሩ እንቅስቃሴ ላይ እንደሚገኝ ያነጋገርናቸው ነጋዴዎችም ሻጮች ተጠቃሚዎችም ነግረውናል። በተለይ ደግሞ የተመረጠው ቦታ ለገበያ ምቹ መሆኑንም አንስተውልናል፣ ጠቁመውናል ማለት ነው። ከዚህ በተረፈ ደግሞ ያነጋገርናቸው ነጋዴዎች በርካታ ቅሬታዎችን አንስተውልናል። ከእነዚህም ውስጥ የተለያዩ የአሰራር ክፍተቶች መኖራቸውን አንስተዋል። እዚህ ከገባም በኋላም የጎበኘንም የመንግስት አካል የለም፣ የተለያዩ አሰራር ክፍተቶች አሉ፣ እነሱ ቢቃኝ የሚሉ ሀሳቦችን አንስተዋል። ከእነዚህ መካከል የተቀናጀ የጫኝና አውራጅ ስራ እንደሌለ አንስተዋል። ሁሉም መጠነኛ ዋጋም የሚጠራ የለም፣ ሁሉም የመሰለውን ዋጋ ነው የሚጠራው የሚሉ ሀሳቦችን አንስተዋል። በተለይ ደግሞ ከዋጋ ትመናውም ባለፈ እዚሁ አካባቢ የስራ እድል መፈጠሩ ይታወቃል እና ከ500 በላይ ለሚሆኑ ወጣቶች የስራ እድል መፈጠሩ ይታወቃል እና እዚሁ አካባቢ ያሉትም ተደራጅተን ነው የምንሰራው የሚሉትም የሚጠሩት የዋጋ ትመና በጣም ከአቅማችን በላይ የሆነ ተቸግረናል የሚሉ ሀሳቦችን አንስተዋል። ይሄ ቢታይልን ብለውናል ማለት ነው። ከዚህም ባለፈ ደግሞ በተለይ ደግሞ ከዝርፊያ ጋር ተያይዞ የጫኝና ወራጆቹ የመታወቂያ አለመሰጠት፣ ኃላፊ አለመኖር፣ ቁጥጥር አለመኖሩ ሳቢያ ችርቻሮ ነጋዴዎችም እዚሁ በጅምላ አከፋፋዮችም ለዝርፊያ እየተዳረግን ነው የሚሉ ሀሳቦችን አንስተዋል። ዞሮ ዞሮ ይህ ጅማሮ ነው እና ከጅማሮ የተነሳ እነዚህ ሁሉ ችግሮች ሊገጥሙን ችለዋል የሚሉ ሀሳቦችን አንስተዋል። እንግዲህ በጥቅሉ ስናየው የተቀናጀ አሰራር የለም። ይህንን ደግሞ የመንግስት አካል ቢቃኝልን እና ያለውን የአሰራር ክፍተት ቢዳስሰው ቢያስተካክልልን የተሻለ ይሆናል የሚሉ ሀሳቦችን አንስተዋል። ከዚህም ባለፈ ደግሞ ፒያሳ እንዲሁም ደግሞ ጃን ሜዳ አትክልት ተራ በነበሩበት ሰዓት ህጋዊ ባልሆነ መልኩ ሲሰሩ የነበሩ ነገር ግን ለዕለት ጉርሳቸው ሲጥሩ የነበሩ ነጋዴዎች ነበሩ። እነሱም እልባት አልተሰጠንም፣ ምናልባትም ንግድ ፍቃድ አውጥተን መስራት የምንችልበት አጋጣሚ ካለ ቢመቻችልን፣ ተደራጅተንም ለሚመለከተው አካል አቅርበን ነበረ፣ ሆኖም ግን የተሰጠን ምላሽ የለም የሚሉ ሀሳቦችን አንስተዋል ማለት ነው። ከዚህ ባለፈ እነዚህ ያሉት ችግሮች እንዳሉ ሆነው ግን የተመረጠ ቦታ የተሰራበት መንገድ ለነጋዴዎች ለተጠቃሚዎች እጅግ ምቹ እንደሆነ አንስተዋል። ነገሮች ሲስተካከሉ ድረስ እንግዲህ መቸገር ያለ እና እነዚህ ነገሮች ቢስተካከሉ የተሻለ የገበያ እድልም እናገኛለን፣ የተሻለ ትርፋማ ምን ሆናለን የሚሉ ሀሳቦችን አንስተዋል ማለት ነው። እንግዲህ ይሄ በጥቅሉ ያለውን ችግር ሳነሳላችሁ ነው። ከተጠቃሚዎች አንጻር እጅግ ምቹ እንደሆነ በተለይ ደግሞ ኃይሌ ጋርመንት ከተለያዩ አካባቢዎችን የሚመጡ ተጠቃሚዎችን የሚያስተናግድ አካባቢውም ለተለያዩ አቅጣጫዎች ምቹ ስለሆነ ከተጠቃሚዎች አንጻር የአትክልት ተራ ዋጋን ስለሆነ የሚያገኙት አትክልትና ፍራፍሬ በቀላል በተመጣጣኝ ዋጋ እንዲያገኙ ማግኘት ስለቻሉ ተጠቃሚ መሆናቸውን አንስተዋል። እንግዲህ ያለውን የገበያ ሁኔታ በተለይ ደግሞ የአትክልቱን የገበያ ሁኔታ ልጠቁምና ልሰናበታችሁ። ሽንኩርት ከ13 ብር እስከ 14 ብር ለገዢዎች ወይም ለተጠቃሚዎች እየተሸጠ ነው። ለነጋዴ ደግሞ ከ12 ብር እስከ 14 ብር እየተሸጠ ይገኛል። ድንች ከ13 ብር እስከ 14 ብር፣
ለተጠቃሚዎች ለነጋዴዎች ደግሞ ከ10 ብር እስከ 13 ብር እየተሸጠ ይገኛል። ካሮት ከ18 እስከ 19 ብር ለተጠቃሚዎች፣ ለነጋዴዎች ደግሞ እስከ 16 ብር ከ16 ብር ጀምሮ እየተሸጠ እንደሆነ ነግረውናል። ቲማቲም ለተጠቃሚዎች ከ23 ብር እስከ 24 ብር፣ ለነጋዴዎች ደግሞ ከ18 ብር እስከ 23 ብር፣ ቃሪያ ደግሞ ለተጠቃሚዎች ከ55 እስከ 65 ለነጋዴዎች ደግሞ ከ45 እስከ 50 እየተሸጠ እንደሆነ ነግረውናል። ነጭ ሽንኩርትም ከ80 ብር እስከ 100 ብር ለሁለቱም ለተጠቃሚም ለነጋዴም እየተሸጠ እንደሆነ ነግረውናል። እንግዲህ ያለው የገበያ እንቅስቃሴ ጥቅል ይህን ይመስላል። ጥሩ ሁኔታ ሁሉም ተጠቃሚዎች እየተስተናገዱ ይገኛሉ። ሞቅ እያለም እንደሆነ ለመታዘብ ሞክረናል። እኔ ጋ ያለው መረጃ እንግዲህ ይህን ይመስላል። ዘቢብ፣ የኮቪድ ጥንቃቄንስ እንዴት ታዘብሽው? ከኮቪድ ጥንቃቄ ጋር ተያይዞ በእርግጥ ትንሽ ያስራል ያለው ሁኔታ የመዘናጋትን ሁኔታ ነው እየታዘብኩ። ምናልባትም አብዛኛው ሰው በሚባል ደረጃ ማስክ የመጠቀም ከሳኒታይዘርም ጋር ተያይዞ የመጠቀም ሁኔታ አላስተዋልኩም። እኔ እንዳየሁት እንግዲህ ትንሽ ግንዛቤ መፍጠር ወይም ደግሞ የማስታወስን ሁኔታ ኮቪድ-19 ከሀገራችን እንዳልወጣ ከዓለም እንዳልጠፋ የማስታወስ ስራ ቢሰራ የሚል እይታ ነው ያለኝ። እንግዲህ የመዘናጋትን ሁኔታ ነው በጉልህ ያየወጣለሁ። መልካም ዘቢብ ተክላይ ከኃይሌ ጋርመንት የአትክልት ገበያ ስፍራ ላቀረብሽልን ዘገባ በጣም እናመሰግናለን።